ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካ እና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክብራትና ክብራን አድማጮቻችን ሰላምታችን ይድረሳችሁ። ከዳር 12 ቀን 2011 ዓ.ም ዕለት ረተሮቡ ነው። ፕሮግራሙን ይመራላችሁ ሳራ ሙሴ ነኝ። የምናቀርብላችሁ ደግሞ እኔና ደምስ በለጠ ነን። ከዚሁ ከስቴዲያችን ሰላምታችን እናቀርባለን። ለሰሜን አሜሪካ አድማጮች ደግሞ በስልክ ቁጥር 253-458-8462 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮአችን አንድሮይድ አፕሊኬሽን በመጫን ከፕሮግራማችን የመረጣችሁን ዝግጅት ማዳመጥ እንደምትችሉ ላሳውቃችሁ እወዳለሁ። ወደ አድማጮቻችን ቀጥለው የዛሬ ዝግጅታችን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የለቱ ዜና ይቀርባል። ከዚያም የዛሬ እንግዳ አቶ ተድባበ ጫይበሉና አቶ አያሌው መንገሻ ናቸው። ሁለቱ እንግዶቻችን አነጋግረናቸዋል። የትግራይ ምክትል ፕሬዝዳንት ነው የሚባለው ደብረጽዮን ገብረ ሚካኤል ባለፈው ሳምንት የታሰሩት ዘራፊዎችን አስመልክቶ ከትናንት ወዲያ በትግረኛ የሰጠው መግለጫ ላይ ከህግ አንጻር እንዲታችሁት አቶ ተድባበ የጋበዘ ሲሆን ከሀገር ደህንነት አኳያ የትግራይ ክልላዊ መንግስት ባህሪያትን እንዲያብራሩልን ደግሞ አቶ አያሌው ጋብዘናቸዋል። ከእንግዳችን ጋር ያደረግነው ውይይት በቀደም ተከተል እስከ ፕሮግራሙ ፍጻሜ ድረስ የሚቆይ ይሆናል። አብራችሁ ትቆዩ ዘንድ ግብዣይ ነው። አሁን በመጀመሪያ ግን የለቱ ዜናዎች ርዕሶች ላስተዋውቃችሁ። በደቡብ ኢትዮጵያ ሰገን ዞን የአማራ ከብቶችን ዘርፈው ለማምለጥ ሙከራ ያደረጉ ዘራፊዎች በህዝብ ትብብር ሳይሳካላቸው መቅረቱ ተገለጸ። በድሬዳዋ በተፈጠረ ግጭት የሰው ህይወት ማለፉና ቤቶች መቃጠላቸው ታወቀ። በትግራይ በተለያዩ ድብቅ እስር ቤቶች የታሰሩ የመከላከያ ሰራዊት አባላት መንግስትና ህዝብ እንዲደርስላቸው ጥሪ አቀረቡ። ለአብርሃ ጅራ ከተማ ለሁለተኛ ጊዜ በ800 ሺህ ብር የተገዛው የውሃ ፓምፕ አሁንም አልገጠመም የሚሉ ናቸው የዛሬ ዜናዎቻችን ርዕሶች። ዝርዝሩን ደምስ በለጠ እንደሚከተለው ያቀርባል። አመሰግናለሁ ሳራ። በደቡብ ኢትዮጵያ ሰገን ዞን የአማራ ከብቶችን ዘርፈው ለማምረጥ ሙከራ ያደረጉ ዘራፊዎች በህዝብ ትብብር ሳይሳካላቸው መቅረቱ ተገለጸ። በደቡብ ኢትዮጵያ ሰገን ህዝቦች ዞን አማሮ ወረዳ ቡነቲ ቀበሌ 17 የአማራ ከብቶችን ዘርፈው ለማምረጥ ሙከራ ያደረጉ ዘራፊዎች በህዝብ ትብብር ሳይሳካላቸው መቅረቱ ነው የታወቀው። ዳር 9 ቀን 2011 ዓ.ም ተምረት ከቀኑ 11 ሰዓት አካባቢ ከአቡሎ አካባቢ የተደራጁና የታጠቁ ዘራፊዎች ከብቶችን ዘርፈው ወደ አማሮ መሄዳቸውን ተከትሎ ከብቶቹን ለማስመለስ ወደ ስፍራው ህዝብ በማቅናቱ ጥለው ለመሸሽ በመገደዳቸው ከብቶቹ ለባለንብረቶቹ ማስመለስ መቻሉ ተገልጧል። ዘራፊዎቹ ከብቶችን ለምን አስጣሉን በሚል መንገድ ላይ አድፍጠው ተጠብቀው የአማራ ተወላጆች ያገኙ መስሏቸው አንድ የኮሬ በረሰብ ተወላጅን በጥይት መግደላቸው ተነግሯል። ይህን ያደረጉት አማራ ተገደለ በማለት ህዝቡን ለማስቆጣትና ግጭት ለማስለሳት የሞተውን ሰው ሬሳ ህብረተሰቡ ከሚገለገልበት ወፍጮ ቤት ፊት ለፊት ጥለው መሄዳቸው ተነግሯል። ይህም የሚያሳየው ዘራፊዎቹ የመጡት ለዘረፋ ብቻ ሳይሆን በህብረተሰቡ ውስጥ ግጭት እንዲነሳ ለመገፋፋት ነው ሲሉ የአካባቢው ነዋሪዎች ይናገራሉ ብሏል ዜና አቀባያችን። ይህን ግጭትን በመፍጠር አማራው ለዘመናት ከሚኖርበት ርስት በመፈናቀል እንዲነቀል ያለመ የተንኮል ሴራ ሊሆን እንደሚችል ተጠቁሟል። በአካባቢው የአማራ ተወላጆች ከብቶቻቸውንና እህላቸውን ወደ ገበያ አውጥተው እንዳይሸጡ ህገወጥ ኬላ ቡንቲ አካባቢ አቋቁመው ሸጣችሁ መሳሪያ ገዝታችሁ ልትወጉን ነው በማለት እየከለከሏቸው መሆኑ ታውቋል። ለንግድ ስራ ወደ ገበያ የገቡትን አማራዎችንም ከገበያ እንዲነሱና ወደ ቤታቸው እንዲመለሱ እያደረገ እንደሆነ ነው ያገኘነው መረጃ ያመለከተው ብሏል ዘጋቢያችን። ከትናንት በስቲያ ምሽት 2 ሰዓት ላይ በለጠ ብልንዶ የተባለ የአማራ ተወላጅ በድንጋይ ተደብድቦ
ይነዳት የነበረውን ሞተሩን ተነጥቋል ተብሏል። በዚያኑ ቀን ማለዳ የአማሮ የፖሊስ አባላት መሃል ጉንቲ ገበያ ላይ ዋጋ ካሳይ ወፍጮ ቤት አካባቢ ከማለዳው 3 ሰዓት ጀምሮ እስከ 6 ሰዓት የአማሮ ጎሳ አባላትን ብቻ ነጥለው ሲያወያዩ ውለው እንደነበርም ተገልጧል። በአጠቃላይ መንግስት የመከላከያ ሰራዊትን ጥበቃውን አጠናክሮ በመቀጠል በጉልበተኞች ዳግማዊ መፈናቀልና ንጹሃን ላይ ጥቃት እንዳይፈጸም የደህንነት ዋስትና ሊያረጋግጥልን ይገባል ብለዋል የአካባቢው የአማራ ተወላጆች ሲል ዘናውን ልኮልናል። እስከዚያው ግን የአማራው ማህበረሰብ ተደራጅቶ ወንጀለኞችን በመታገል ሰላሙን ማስከበር አለበት ብለዋል። በድሬዳዋ በተፈጠረ ግጭት የሰው ህይወት ማለፉና ቤቶች መቃጠላቸው ታወቀ። የድሬዳዋ አስተዳደር ፖሊስ ኮሚሽን በሰጠው መግለጫ በከተማው ቅዳሜና እሁድ በተፈጠረ ግጭት የሰው ህይወት መጥፋቱንና ቤቶች መቃጠላቸውንም ይፋ አድርጓል። ይኸው የፖሊስ መግለጫ ህዳር 8 ቀን 2011 ዓ.ም ከሰዓት በኋላና ህዳር 9 ቀን ራፋዱ ላይ በቀበሌ 9 ፖሊስ መሬትና መጋላጨብቱ እየተባለ በሚጠራው አካባቢ ግጭት መፈጠሩ ይነገራል። ፖሊስ የግጭቱን መንስኤ ያጣራው እንደሆነ የገለጸው መግለጫው ጨምሮም በዚህ ግጭት በህክምና ጭምር የተረጋገጠ በስለት ጉዳት ደርሶበት የአንድ ሰው ህይወት ሲያልፍ በሁለት ቤቶች ላይ ቃጠሎ እንዲሁም በሰዎች ላይ የአካል ጉዳት ደርሷል ብሏል። ግጭቱ ወደ ቀበሌ 01 መልካ ጀብዱ የመስፋፋት አዝማሚያ ታይቶበት እንደነበር ያስረዳው መግለጫው ይሁንና ፖሊስ ከፌደራል ፖሊስና ከመከላከያ ጋር ምንም አይነት ተጨማሪ ጉዳት ሳይደርስ ለመቆጣጠር እንደቻለም ተጠቅሷል። በአሁን ወቅት ችግሩ በተፈጠረባቸው አካባቢዎች ተገቢውን ጸጥታ የማረጋጋትና ሰላምን የማስፈን ሥራ እየተሰራ ነው ያለው መግለጫው ተፈጥሮ የነበረውን ግጭትና ሁከትም አሁን ላይ ተረጋግቷል ብሏል። መግለጫው በመጨረሻ መላው ህብረተሰብ ወደ ግጭት ሁከትና መረበሽ ሰዎችን እንዲያመሩ ከሚያደርጉ አንዳንድ ማህበራዊ የሚዲያ ገጾችና ያልተረጋገጠ መረጃ ከሚሰጡ ዘገባዎች ራሱን በመጠበቅ እንደ ከዚህ ቀደም ሁሉ የአካባቢውን ሰላምና ጸጥታ ከጸጥታ ኃይሉ ጋር በመሆን የማረጋጋት ተግባር አጠናክሮ እንዲቀጥል ፖሊስ ጨምሮ ጥሪውን አቅርቧል ሲል ዜናውን አስረድቷል። በትግራይ በተለያዩ ድብቅ እስር ቤቶች የታሰሩ የመከላከያ ሰራዊት አባላት መንግስትና ህዝብ እንዲደርሱላቸው ጥሪ አቀረቡ። 65 የሰሜን እዝ የመከላከያ ሰራዊት አባላት ስም ዝርዝር የሚገኝበት ወረቀት ላይ እንደተመለከተው ከፌደራል መንግስቱ ዕውቅና ውጪ የታሰሩት ወታደሮች ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ታውቋል። የሰሜን እዝ አባላት የሆኑት እነዚህ ወታደሮች ከተራ ወታደር እስከ ሻለቃ ባሻ የሚደርስ ማዕረግ እንዳላቸው ለማወቅ ተችሏል። በትግራይ ከሚገኙ ስውር እስር ቤቶች አንዱ በሆነውና ኩያ በሚባለው እስር ቤት ውስጥ የሰሜን እዝ የመከላከያ ሰራዊት አባላት የሆኑ 65 ወታደሮች እንደሚገኙና የሰብአዊ መብት ጥሰት እየተፈጸመባቸው መሆኑ የሚያመለክት ጥሪ ቀርቧል። በስም ዝርዝር የተገለጹት እነዚህ 65 የሰራዊቱ አባላት በብሔር ማንነታቸው የተነሳ ለእስርና ለስቃይ መብቃታቸውን ነው በተሰራጨው ደብዳቤ የተመለከተው። በኩያ ስውር እስር ቤት ውስጥ የሚገኙት 65ቱ የመከላከያ ሰራዊት አባላት በማዕረግ ከሻለቃ ባሻ እስከ ተራ ወታደር የሚደርሱ መሆናቸው ተገልጿል። በተለያዩ ጊዜያት ወደ ስውር እስር ቤቱ የተወሰዱት ወታደሮች በአካላቸው ላይ ከሚፈጸም ጉዳት በተጨማሪ የስነ ልቡና ጉዳት የሚያደርሱ ጥቃቶች እየደረሱባቸው መሆኑን የተገኘው መረጃ ያመለክታል። በኩያ ስውር እስር ቤት ውስጥ በስቃይ ላይ የሚገኙት የመከላከያ ሰራዊት አባላት በአብዛኛው የአማራና የኦሮሞ ተወላጆች ናቸው። 4 የትግራይ ተወላጆች የሆኑ የሰራዊቱ አባላትም ይገኙበታል ተብሏል። ከኩያ ስውር እስር ቤት የድረሱልን ጥሪ ያቀረቡት የመከላከያ ሰራዊት አባላት የታሰሩበት ሁኔታ ከፌዴራል መንግስት እውቅና ውጪ መሆኑም ተመልክቷል። የመከላከያ ሰራዊት አባላት የትግራይ ክልል መንግስት ማሰሩ ከፌዴራል ህግ አንጻር ግራ እንደሚያጋባ የሚገልጹ ወገኖች የህወሓትን አገዛዝ የሚተቹ የሰራዊቱ አባላት በአዛዦቻቸው አማካይነት ለእስራትና ለተለያዩ ቅጣቶች እንደሚዳረጉ ይገልጻሉ። በኩያ ስውር እስር ቤት ውስጥ የመከላከያ ሰራዊት አባላቱ ፌዴራል መንግስት በትግራይ የሚገኙ ስውር እስር ቤቶች ውስጥ ታስረው ያሉትን የሰራዊቱን አባላት መታደግ አለበት ሲሉም ጥሪ አድርገዋል። ይህን በተመለከተ የሰሜን እዝ አዛዥ ናቸው የሚባሉት ሜጀር ጀነራል ጌታቸው ጉዲና አስቸኳይ ምላሽ ሊሰጡ ይገባል ይላሉ። በትግራይ ባዶ 6ን ጨምሮ በርካታ ስውር እስር ቤቶች እንደሚገኙ ይነገራል። በተለይ የወልቃይት አማራ ተወላጆች በሺዎች ገብተው በህይወት ይኑሩ አይኑሩ መረጃ ያልተገኘባቸው የጉድጓድ እስር ቤቶች በተለያዩ የትግራይ አካባቢዎች እንዳሉ ምንጮች ይገልጻሉ።
ባዶ ስድስት በተሰኘው ከመሬት በታች በሚገኝ እስር ቤት ውስጥ በርካታ ሰዎች መገደላቸውና አሁንም በመቶዎች የሚቆጠሩ የወልቃይት ተወላጆች በስቃይ ላይ እንደሚገኙ ለረጅም ዓመታት ሲነገር የቆየና የቀድሞ የድርጅት አባላትን ጭምር ምስክርነታቸውን የሰጡበት ጉዳይ ነው። በባዶ ስድስት እስር ቤት ውስጥ በስቃይ ላይ የሚገኙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍተኛ ሊቃውንት እንደ ስራቸው አግማሴ በዚሁ እስር ቤት ውስጥ ላለፉት 25 ዓመታት ታስረው ይገኛሉ የሚል መረጃ የደረሰቸው ቤተሰቦቻቸው አዘውትረው እንዲፈቱ እየጠየቁ ናቸው። የጠቅላይ ሚኒስትር አብይ አህመድ መንግስት በሌላው የኢትዮጵያ አካባቢዎች እስር ቤቶች በራቸው ተከፍተው የግፍ ዘመናቸው እንዲያበቃ እያደረጉ ስለሆነ በትግራይ አሁንም የሰው ልጅ የስቃይ ቦታ የሆኑ የገሃነም ስውር እስር ቤቶች ላይም ላይ እርምጃ እንዲወስዱ እየተጠየቀ ይገኛል። በመጨረሻም ለአብርሃ ጅራ ከተማ ለሁለተኛ ጊዜ በ800 ሺህ ብር የተገዛው የውሃ ፓምፕ አሁንም አልገጠመም። ለአብርሃ ጅራ ከተማ አገልግሎት የሚሰጠው የውሃ ፓምፕ ከተበላሸ 2 ወራትን ያስቆጠረ ሲሆን የከተማው የውሃ አገልግሎት ጽህፈት ቤት ችግሩን ለመፍታት የሄደበት መንገድ በግዴለሽነትና በህብረተሰቡ ችግር በተረዳ መልኩ አይደለም ሲሉ የከተማይቱ ነዋሪዎች እያማረሩ ናቸው። በአሁኑ ጊዜ የከተማ ነዋሪዎች 20 ሊትር ውሃ በ20 ብር እየገዙ እየተጠቀሙ ባሉበት ሁኔታ የችግሩን አሳሳቢነት ተረድቶ አፋጣኝ መፍትሄ መስጠት ሲገባ ያ ግን እየተደረገ አይደለም ይላሉ ነዋሪዎቹ። የውሃ አገልግሎት ጽህፈት ቤቱ ከ3 ሳምንት በፊት በ500 ሺህ ብር ካውስ ኮድ የገዛው ፓምፕ ባለመግጠሙ ምክንያት እንደገና ሌላ ለመግዛት የተገደደ ሲሆን ለሁለተኛ ጊዜ 800 ሺህ ብር ለሁለቱም ፓምፖች ታሳቢ ተደርጎ የተገዛው ፓምፕ ሊገጥም አልቻለም። ስለሆነም ይህን ብክነት የፈጠሩ አመራሮች ሊጠየቁልን ይገባል ይላሉ ነዋሪዎቹ። በትክክል ሊገጥም የሚችል ዕቃ በባለሙያ ተለክቶ መገዛት ሲገባው ሳይጠናና ሳይለካ መገዛቱ ተጨማሪ ወጪ ከማስወጣቱ ባለፈ የከተማዋን የውሃ ችግር ለመፍታት አሁንም ሌሎች ሳምንታትና ወራትን ለመጠየቅ ግዴታ ሆኗል። የውሃ አገልግሎቱን የሚከታተለው ቦርድ ለጉዳዩ ትኩረት በመስጠት ይህን ችግር ለመፍታት ጥረት ቢያደርግ መልካም ነው ሲሉ ነዋሪዎቹ መናገራቸውን የአካባቢው ዘጋቢያችን ገልጿል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናዎቹን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምፅ ራዲዮ። አድማጮቻችን የትግራይ መንግስት የሚባለው ምክትል ፕሬዝዳንት ደብረጽዮን ገብረ ሚካኤል በትግራይ ቴሌቪዥን በትግረኛ ቋንቋ ከሰብአዊ መብት ጥሰትና ከከፍተኛ ሙስና ጋር በተያያዘ የጀመረው ዘመቻ በማስመልከት በሰጠው መግለጫ ከደህንነት አረንቋ ለመውጣት በትጋት እየሰራ ያለው ህዝብ ወደ ማንበርከክ አጀንዳ ዙሯል ማለቱ በተመለከተ ደምስ ሁለት እንግዶችን አነጋግሯል። ከነሱ ውስጥ የመጀመሪያው የህግ ባለሙያ የሆኑ አቶ ተድባበ ናቸው። ጉዳዩ ከህግ አንጻር እንደሚከተለው ይመለከቱታል። አቶ ተድባብ እንደምን አሉ? ደምስ ነኝ። እንደገና ዛሬ አንዳንድ ጉዳዮችን ላነጋግረው ፈልጌ ነበር። እንግዲህ ከህግ ጋር የተያያዙ ሁኔታዎች ስላሉ ማለቴ ነው። በሀገራችን ትላንት ከትላንት ወዲያ የሆነውን ነገር የሚመለከቱት ነው። የትግራይ ክልል መንግስት ምክትል ፕሬዚደንት ነው የሚባለው ደብረጽዮን ገብረ ሚካኤል ከሰብአዊ መብት ጥሰትና ከከፍተኛ ሙስና ጋር ተያያዘ የተባለውን ሁኔታ አስመልክቶ የተጀመረውን ዘመቻ የሚቃወም መግለጫ አውጥቷል። ከህግ አንጻር እንደው ከጀነራሉ መታሰር ጋር ጀነራል ክንፈ ዳኘው መታሰር ጋር እንዴት ዘጋቢ ፊልም ተሰራበት፣ እጁስ ለምን በካቴና ታስሮ ይቀርባል የሚል ነገር አምጥተዋል። እና ይህን ሲነግሩኝ እንደው ከህግ አንጻርና በህግ አግባብነት አለው ወይ ይሄ ነገር ወይስ ከየት ነው ያመጡት? በህግ አግባብነት ካለው
النسوم إن أحمد جبلن إن مرارا قدينان يوالد بامن كوساتن بكاتينا ياسرون بر يمياك أربعات جوين بر وستيك الزيقارا يايزو ياللو تناس دايتين قرد أما سكنا اللو شي سمت شو اللو يتدبال لك نغرنا اللو ملو لملو تقاومون وبيتشانو والا تايتشانم فغن قدمي علي ست يقباين برو تسرى تفتس أنا تبلو ببنغست بكل وين براسا شو فارتي بيادك بكل تنقرو قطتا لهزب اندي تاوك ايه تدرقاونا غير مفتس امون هاتو دكتور دبرتيون برزي قد دايلاي من ماساي ساي ست بمقرأتو تتلف برزي قد داي من ممي كوش عالم هونون بلي لاوز بلا يدرسون بدل مسنا نالويلوش بليلوش كرتيت أنا جرومان يوم وانجروتشن بمن ملكت من ماينس هذا نيت ملكت عالنبروم هي عنده بتعامل ميجرمنو هي المالت يتيبي اللي في عمرار بيعدي ማዕከል ሆኖ በሚሰራበት ጊዜ እንደ ቲም ህዝቡን ማሰቃየት መበደል መዝረፍ መስረቅ ተገቢ ነበር ብሎ ያወጣው ፖሊሲ እንደነበር የሚያሳይ አይነት መግለጫ ነው የምታየው ለዚህ ይሄንን እንደዛ ነው ማለት ከዚህ ተነስቶ ግን አንዳንድ ሀቆች ደግሞ አሉ ጥፋትን በጥፋት ማረም አይቻልምና እነሱ የሀሰት ፊልም እና ወንጀል ሰርተው ወይም ሰውን እዛ ውስጥ እንዲዘፈቅ አድርገው ለፍርድ ቤት ማቅረብና በመቀጣጫነት ሰው ሲያሰቃዩበት በነበረው መልክ ሌላ ይደረግ ማለት ደግሞ ትክክል አይደለም እና የጀነራሉ ከፍርድ በፊት ይሄን አጥፍቷል ብሎ በዜና መዋላት መናገሩ በርግጥ የዳኞች ሊና ላይ ተጽዕኖ ሊኖረው ይችላል። ይሁን እንጂ ዳኞች በጫጫታ ወይም ደግሞ በሚዲያ አይወስኑም። ዳኛ ሊናውም ቢኖርም ማስረጃና ህግ እና ሁለት ሰው አዳምጦ የሚወስን ስለሆነ ምን ያህል ያደርጋል የሚለው ካልሆነ በስተቀር መጠነኛ የሆነ ተጽዕኖ አለው። ግን በደብረጽዮን በኩል በጣም የተጋነነ እነሱ ሲፈጽሙት እንዳልነበረ አድርጎ ስለተወራ ነው እንጂ ሀቅነት አለው ነው የምለው። በህግ አንጻር እንደ በካቴና ታስሮ መሄዳቸው ጀነራሉ ትክክል አልነበረም ነው የሚሉት? አይደለም። ካቴና ማሰር ያው በሰለጠኑ ሀገሮች እንኳን ያንን አለ ወንጀል ሰራ የምትለውን ሰው ተራ ሰውም ቢሆን አሳሪው ኃይል ያሰጋኛል ብሎ ባለበት ጊዜ ሁሉ የሚያስረው ነው። ማሰሩ ሳይሆን በብዙሃን መገናኛ ታስሮ ማሳየቱ በዘጋቢ ፊልም ተሰራም ነው የሚሉት። ይሄ ማስረጃውን ያቀረቡት እነዚህ ሰዎች የቀረቡት ተጠርጣሪዎች ናቸው ተብሎ እንጂ ወንጀለኞች ናቸው የሚል በፊልሞቹ ላይ አልተሰራም። በዚህ እነዚህ ነገሮች ጠፍተዋል። ለነዚህ መጥፋት ይሄ አይነት የገንዘብ ጉድለት በመገኘቱ እነዚህን ሰዎች በዚህ ጠርጥር ያለው ብሎ ነው ፊልሙም ላይ የተሰራው እንጂ ወንጀለኞች ናቸው ብሎ አላለም። እና ይሄንን ነው እንዲተነትኑት የፈለኩት የነበረው። አዎ ተጽዕኖ አለው። በዳኞች ህሊና ላይ ተጽዕኖ ይኖረዋል። ምንም አነጋግርም። ተጽዕኖ ሊኖረው ይችላል። ምን ያህል ተጽዕኖ ያደርጋል የሚለውን መለካት ካልሆነ በስተቀር ዳኞች
ስብዕናቸው ከማህበረሰቡ ጋር አብረው ነው ያሉትና ይሄ የተሰራው ዘጋቢ ፊልም ለህብረተሰቡ በብዙሃን መገናኛ ሲቀርብ ዳኞቹም ይሰሙታል ያዩታል። እነኚህ ሰዎች በሚያሳዝንና የህዝብ ተበደለ ብለው በወሰዱት አቋም ዳኝነት ላይ ሲቀመጡ ነገሩን የማየት የመመዘን አቅማቸው ላይ ህሊናቸው ላይ ተጽዕኖ ይኖረዋል። ከህግ አንጻር አዎ ገባኝ። ከህግ አንጻር እንደዛ አይነት ተጽዕኖ ሊኖረው ይችላል፣ ግን በሌላ መልኩ ደግሞ እንደ መከራከሪያ አድርገው የሚያቀርቡት ጉዳይ አለ። አሁንም እነዚህ ሰዎች ታስረው መቅረባቸው በብሔር ላይ ያነጣጠረ ነው፣ በትግራይ ብሔር ላይ ለማንበርከክ የተደረገ ነው፣ የትግራይ ብሔርን ለማንበርከክ ነው ብለው ተናግረዋል ደብረጽዮንና ይሄንን ማለት እንግዲህ የሰረቁት ሰዎች ከዛ ብሔረሰብ ሆነው ከተገኙ በዚህ ላይ ደግሞ ከዛ ብሔረሰብ ብቻ የተገኙ ናቸው ተብሎም አይደለም የቀረበው፣ ከሌላውም ብሔረሰብ ይወጡ አሉ። ግን እነሱ ለመከራከሪያ ብሔረሰብ የሚለውንም ሊያቀርቡት ፈልገዋል። ይሄ ህግ በብሔረሰብ ተዋጽኦ ይሆናል ወይስ የሰረቁት ሰዎች በብዛት እዛ ስለሚገኙ ነው? እንዴት ያዩታል? ይሄ የተለመደ የህዋት እኮ የፖለቲካ ሂደት ነው፣ አካሄድ ነው። ለምሳሌ ባለፈው መንግስት ባለስልጣኖች ላይ የቀረበውን ክስ ጄኖሳይድ ብለው ሲያቀርቡ እነሱ ራሳቸው አቀናብረው ሀውዜን ከተማ ውስጥ የሰሩትን ወንጀል በማስረጃነት አቅርበው ነው ጄኖሳይድ ያሉት። እና በጣም አከራካሪ የሆነ ነገር ብዙዎቹ ሰዎች ላይ የክስ ቀርቦ በመጨረሻ ላይ እኛ 50 ነው 60 የሚሆኑ ሰዎች ላይ ብቻ ነው እንደዚህ አይነት ውሳኔ የተሰጠው። ሌላውን አንቀጽ እየተሻሻለ በግፍ አገዳደልና በግድያ እየተባለ ነው የተወሰነው አያሟላም በሚል። ያ ራሱ አሁን ደብረጽዮን የሚለው ነገር የነሱ አሰራር ነው ያለው ሚዲያም ያለውም። አሁን ለውጥ የሚያካሄዱ ሰዎች እኮ ቢሮክራሲውን ከወያኔ ተጽኖና አሰራር ልምድ አላላቀቁትም፣ ያው ሬፕሊካ ነው የምታገኘው። ስለዚህ የዚህኛው እውነተኛ ሆነ እንጂ ፋብሪኬትድ የሆነ ወይም ደግሞ በሐሰት የተሰራ ፊልም አይደለም እንጂ እውነተኛ ነው እንጂ ሰዎቹ አንድ ናቸው። በዛ ምክንያት የቢሮክራሲው አካሄድ ነው እንደዛ ነው የሚሰሩት። የተለመደ አካሄዳቸው ነው። የህዋት ምሽጓ ትግራይ ህዝብ ነው፣ ለሁሉም ላጠፉት ጥፋት ሁሉ ህዝቡን 5-6 ሚሊዮን ህዝብ ሌባ ነው እንዲባል ይፈልጋል። እነሱ ሌባ ሲባሉ የለም የትግራይ ህዝብ ነው። ይሄ የተለመደ የፖለቲካ አካሄዳቸው ነው። ይሄ ደግሞ ምንም አዋጣቸውም። አንዱ እሱ ነው። ሁለተኛ ይሄ ነገር እኮ የለውጥ አራማጁ ኃይል ከመሐከላቸው ስለወጣ ነው እንጂ ገና ምንም እኮ የተነካ ነገር የለም። ብዙ ነገር ይወጣል። ምክንያቱም አቶ መልስ ዜናዊ የጓደኞቹን የቲፒኤልኤፍ መሪዎቹን ከኤርትራ ጦርነት ምክንያት ከተባረሩ በኋላ ዋና ዋናዎቹ ከተባረሩ በኋላ የቲፒኤልኤፍ ወይም ደግሞ የህወሓት የጋራ አመራር የሚባል ነገር እኮ የለም። ስለዚህ የተተካው በአቶ መልስ ሙሉ ስልጣን ነው። አዎ ሙሉ ስልጣን፣ ፈላጭ ቆራጭ ስልጣን ነው። ስለዚህ አቶ መልስ ደግሞ አልደበቀም። ትግራይ ስብሰባ ላይ ሄዶ በዚህ ጊዜ ውስጥ መደረግ ስለሚገባው ነገር አውርቷል። አንደኛ በትምህርት አንደኛ መሆን አለብን፣ በእውቀት የኛ ሰዎች ቀድሞ መማር አለባቸው፣ ማለትም የህዋት ሰዎች ገንዘብ ማግኘት አለባቸው። የህዋት ሰዎች በግልም በድርጅትም በክልልም በልጠን መገኘት አለብን ብሎ ዘረፋውን ህጋዊ ነው ያደረገው። አቶ መልስ ህጋዊ ነው ያደረገው። በዚህ ምክንያት ስርዓቱ እንዳለ ተዘርፏል። ለምሳሌ
ዶክተር ደብረጽዮን ምርጥ የሆኑ የኢኮኖሚ ተቋሞችን በበላይነት እንዲመራ የተደረገ ሰው ካቸደምቀ ጋራ አቻ ምክትል ጠቅላይ ሚኒስትር በነበሩበት ጊዜ ዋና ዋና የኢኮኖሚ ተቋሞች ዛሬ ስርቆት ዝርፊያ ተካሂዶባቸዋል፣ ህገወጥ ስራ ተካሂዶባቸዋል የሚሉትም በሙሉ በቦርድ አባልነትና በቀጥታ በምክትል ጠቅላይ ሚኒስትርነት የመራ ሰው ነው። ይሄ ነገር ይመለከተዋል እሱ እና ሌሎችንም አባይ ተሃይኔ የመከላከያ የሌሎችም ኮሚሳር ነው። የውጭ ጉዳይ ሚኒስትሩ የደህንነት ጉዳይ ላይ ከሁሉ በላይ አዋቂ ነው። ስለዚህ አቶ ጌታቸው ምን እንዴት መስራት አለበት? እንዴት እስረኛ መመርመር አለበት? እንዴት ለፍርድ ቤት ማቅረብ አለበት? እንዴት ማስረጃ መመዘን አለበት? እንዴት ማን ዳኞች ይሁኑ የሚለው ቲም ሁሉ በህዋት ስራ አስፈጻሚ የሚሰራ ነው። ምክንያቱም ህዋት ሁለት ልብስ ነው ያላት። ኢትዮጵያዊነትን ማስክ ነው ያደረገችው። የምትሰራው ህዋት ለትግራይ ሄጅሞኒ ያልሆነ ነገር ሁሉ ይጥፋ ነው። ሌላውን ህዝብ መበደል፣ መዝረፍ፣ ማደህየት፣ እውቀት ማሳጣት፣ የነበረውን እንዲያጣ ማድረግ የመሳሰለውን ነገር በሙሉ ሲሰሩ በአንድ ክልል ላይ ግን ሊሞላላቸው አልቻለም እንጂ ምንም ነገር ያላደረጉት እና ያልሞከሩት ነገር የለም። አቶ መለስ ዜናዊ እኮ የኢትዮጵያ ጠቅላይ ሚኒስትር አልነበረም። ልብሱ ነው እንጂ ሽፋኑ ነው እንጂ በቀጥታ ሲሰራ የነበረው ለአንድ ክልል ብቻ ነው። ለምሳሌ አዲስ አበባን እንደ ምሳሌ ብትወስድ ከምርጫ 97 በኋላ አዲስ አበባ ፈርሷል። ነባሩን ህዝብ ማፍረስ ነው። በማፍረስ በልማት ስም የከተማውን ዴሞግራፊ የህዝብ አሰፋፈር መለወጥ ነው የተከደው። ወደ እሱን እያደረጉ ነበር። ይህን ደግሞ አልተደበቀም። ፓርላማ ላይ ቁጭ ብሎ የፈለገው ሰው ጉለሌ ሂድ፣ ኮተቤ ሂድ፣ ብቃቃቂ ገብ ይግባ፣ ሀብት ላለው በአቅሙ መኖር አለበት ብሎ ከተማውን እያፈረሰ ለሚፈልገው ሰው ነው የተሰጠው። ያ ደግሞ ለነሱ ስልጣን ማደላደያ እና መጎልበቻ በሚሆን መልክ ከተማውን እየሰሩት ነበር። በዚህም ምክንያት ለተወሰነ ዓመት አዲስ አበባ ላይ ያለውን ዓመት ሊመቆጣጠር ሞክረዋል። በሌሎችም ድርጅቶች እያስፈራሩ፣ ለምሳሌ በሆነ ጊዜ እያስፈራሩ በስነ ልቦናም በማቴሪያልም ድሃ እያደረጉት በጣም ከፍተኛ በደል አድርገዋል። ስለዚህ ይሄ ስርዓቱ ራሱ ሆን ብሎ ያደረገው ነው እና ማንም ከማንም የሚለይ ስላደለ ሁሉንም የሚመለከት ስለሆነ ቲፒኤልኤፍ ዛሬ የኢትዮጵያን ማዕከላዊ መንግስት ስልጣን ስለለቀቀ ተሸንፏል። መመለስ የሚችልበት መንገድ ጨለማ ነው። ስለዚህ ፊት ለፊት ደብረጽዮንን የፌደራል መንግስቱን ቻሌንጅ እያደረጉ ሌሎች ደግሞ ህቡ ገብተው ሌላ ተንኮል እየሰሩ መሆኑ በደንብ ይታያል። ይህንን የለውጥ አራማጆቹም ያውቃሉ። ይሄ በየቦታው ያለው እዛም እዚህም የሚቀጣጠለው ህዝብ የማፈናቀል፣ የማጣላት፣ ንብረት ማቃጠል፣ መሳሪያ ማጓጓዝ ይሄ በሙሉ የነሱ ስራ ነው። ተመልሶ ለመምጣት ባይቻል እንኳን ይሄን መንግስት ማሳጣት፣ ይሄን መንግስት ትኩረቱ በዋና ጉዳይ ላይ እንዳይሆን ማድረግ የመሳሰለውን ስራ የሚሰሩት እነሱ ናቸው። ይሄ ምን ይጠቅማቸዋል? አቤት? ይሄ ምን ይጠቅማቸዋል? ይሄ የሚጠቅማቸው ማዕከላዊ መንግስት እነሱ ራሳቸውን ለመከላከል ከተጠያቂነት በሌላ ሰርተዋል። ራሳቸውን ለመከላከል ለማዘናጋት እየሞከሩ ነው እንጂ ምንም የሚቀርላቸው እና እንደገና ደግሞ የትግራይን ህዝብ እንዳይነሳባቸው እዛ ላይ ያለው ቁጥጥር ትግራይ ህዝብ ላይ ያለው ቁጥጥር እንዳይላላባቸው አለው ለማለት የሚያደርጉት ነው። ምክንያቱም አንደኛ አመራር የላቸው
አመራር አቶ መልስ ገሎቸው ነው የሞተው ቲፒኤልኤፍ ገሎ ነው የሞተው ለራሱ ጥቅም ሲል ማለት ነው እንዴ አቶ መልስ እኮ አቶ ዶክተር ነጋሶ ከስልጣን ሪዛይን ባደረጉበት ጊዜ የተናገሩት ነገር አለ እኔ ለመጀመሪያ ጊዜ አቶ መልስን የታዘብኩት የኪሚልሱን ጋይነት ዳይነስቲ መፍጠር አለብኝ ብሎ ያነጋገረኝለት ነው ብሎ በሚዲያ ተናግሯል። ይሄንን ለማድረጉ ደግሞ ከዩኒቨርሲቲ አብረው ሄዱትና ያቃሉ ተብለው የሚገመቱት የቲፒኤልኤፍ አመራር እንዳለ ከስልጣን ነው ያባረራቸው። እሺ ያለውን እንጀራ ሰጥቶታል፣ እሺ ያላለውን አደይቶታል። ከነ ቤተሰቡ ጭምር በጣም ወሰን የሌለው በደል ፈጽሞባቸው ነው ያባረራቸው። እነ ገብሩ አስራት ማየት ይችላልና እነ ስዬ ማየት ይችላል እስር ቤት እንደውም እናቱ እና ሚስቱ በጠበቃት ይጉላሉ ባይላ ይቻለው ምን አይነት ለቅሶ ያለቀሱ እንደነበረ የማ የስያለ የስዬ የስዬ አብርሃም እናትና ባለቤቱ ሲያለቅ ሁለት ሴት ልጆችን ይዘው ሲያሰቃዩአቸው መንገድ ላይ በመኪና ሲገጩ በሚስቲዮም ሲገጩ የደነነቶቹ ባይላ ይቻለው እና ይሄንን የመሳሰለ በደል በሰርተውባቸዋል። ስለዚህ እሱ እኔን ይቀበሉኛል ብሎ የገምታቸውንና በኋላም ይቅርታ ብለው እሱ ሚላቸውን ሁሉ የሚሰሙትን እንደና አባይታየና ደብረ ጆንን ሰዎች ከመመለስ በስተቀር ማን እሱም እነሱ ፍጹም ታዛዥ እንዲሆኑ አድርጎ ደብድቦ ነው ያዛቸው እና በወንጀላቸው መለቃቸው እና ምንም ሰው አንደው ህዋት አመራር የለም። ስለዚህ አመራር የሌለው ደግሞ ቡድን ወዴት እንደሚሄድ አታይም። ወዴት እንደሚሄድ መተንበይ በጣም ያስቸግራል። ምክንያቱም አንድ ሰው ከዛ መሃል ወጣ ማለት ማማንን ነው የሚሰጠው። በጋራ የተወሰነ ውሳኔ እኮ ነው። እስካፈታጠሙ ነው መዝረፉም በጋራ የተወሰነ ነው። ሰው መግደሉም ሌሎች ሰው ሰራሽና ሞራል የማይሸፍናቸውን ነገሮች በዜጎች ላይ ማድረግ ሁሉ በጋራ ነው። ሁሉም ያካ አንድ ደቂቃ አለችኝ በዛች በአንድ ደቂቃ ውስጥ ጌታቸው አሰፋ በደህንነት መስሪያ ቤቱ በመሪነት የሰራቸው የስቃያት በሰዎች ላይ የደረሱት ስቃዮች በሙሉ ባለም አቀፍ ፍርድ ቤት ሊያስከስሱ ይችላሉ። ሁሉንም ያስከስሳቸዋል። የቲፒኤልኤፍ አመራር በሙሉ ይከሰሳል። ጌታቸው አሰፋ በዋናነት አስፈጻሚ ነው። የቲፒኤልኤፍ ፖሊስ ቢሮ በሙሉ የሚከሰስበት ነው። ለዚህ ነው የሚፈሩት። ጀነሳይድ እኮ የተካሄደው ኢትዮጵያ ውስጥ በቲፒኤልኤፍ ነው። ለምሳሌ በአማራው ህብረተሰብ ላይ ጄኔሳይድ የሚለውን በህግ ሆነ በንድፈ ሐሳብ የተነገሩትን ነገሮች የሚያሟሉ ነገሮች ተፈጽመዋል። በተለይ በአማራው ብሔረሰብ ላይ፣ ቀጥሎ በኦሮሞ ብሔረሰብ ላይ፣ በጉራጌው ብሔረሰብ ላይ ከአዲስ አበባ በማፈናቀል እነኚህ በሙሉ ተቀነባብረው መጥተው ክስ ሊሆናሉ። እንደውም የለውጡ መሪ እዚህ አሜሪካን ሀገር መጥተው ይሄ ነገር ሲነሳባቸው እንዲነሳ አልፈልግም። እንዲነሳ ግን መነሳት አለበት። የአማራው ኃይል ይሄንን ይዞ በደንብ መስራት አለበት። በደንብ መስራት አለበት። ጄኖሳይድ በደንብ ተፈጽሟል። በቲፒኤልኤፍ አመራር ነው የተፈጸመው። ሌሎቹ እኮ ኢህአዴግን ያጀቡ ሰዎች ምንም በምንም ታምር ምንም ነገር ማያውቁና የተገለሉ ሰዎች አግላይ ድርጅት እኮ ነው። ሁሉንም ነገር ለራሱ ያደረገ ድርጅት ንብረትም ስልጣንም ሁሉንም ነገር ቲፒኤልኤፍ በጣም ምስጢረኛና ወንጀለኛ ድርጅት ነው። እንደውም በህግ መታገድ የሚገባው ድርጅት ነው። እኔ እርግጠኛ ነኝ የለውጥ አራማጆቹ ሄደው መጨረሻ ላይ በህግ አግደው በዓለም አቀፍ ፍርድ ቤት ኢትዮጵያ ውስጥ ሊሆን ይችላል ሊቋቋም ይችላል እሱ አፈጻጸም ነው ውጭም ሊሆን ይችላል እነኚህ ሰዎች መቅረብ አለባቸው። ምክንያቱም ሆስፒታል ያስገቡ ሰው በመርፌው ቡና የገደሉ ሰዎች ናቸው። በጣም አድርጌ አመሰግናለሁ አቶ ተድባበ። እንግዲህ በሌላ ጊዜ ደግሞ እንዲሁ ህጋዊ ነገሮችን በተመለከተ መልሼ እመጣለሁ። ለሰጡኝ ጊዜና ሰዓት በጣም አድርጌ አመሰግናለሁ።
ውድ አድማጮቻችን ካቶ አያሌው ጋር ያደረግነው ውይይት ከመስተላለፋችን በፊት አንድ ሙዚቃ ልጋብዛችሁ። ላንቺ መረረኛል አልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም ልፋቴ ላንቺ መረረኛል አልኩም ይሄው እስከ ዛሬ ከስቃይ አልዳንኩም ፍጹም ካምናው በሽታዬ አልዳንኩም ገና ነኝ ህይወት እስከምጣል ፍልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ ከመሞት አልድንም አልድንም አፍጠራጥሪ ስጋዬም ላንቺ ነው አታርግኝ ፍቃድ ከመሞት አልድንም አልድንም አፍጠራጥሪ ስጋዬም ላንቺ ነው አታርግኝ ፍቃድ ልፋቴ ላንቺ መረረኛል አልኩም ይሄውስ ዛሬ ከስቃይ አልዳንኩም ፍጹም ልፋቴ ላንቺ መረረኛል አልኩም ይሄውስ ዛሬ ከስቃይ አልዳንኩም ፍጹም ከመ ሞታል ዳንኩ ባለም ለብቀም ትራስት ማንነ ጥሩ በመሆነ ከመ ሞታል ደለም ከመ ሞታል ደለም አልደለም I'm going to know atarginye betar kama mot aldenem aldenem atara atari sgaim lanchureo atarginye betar የትግራይ ምክትል ፕሬዝዳንት የደብረጽዮን መግለጫ በተመለከተ ደግሞ የሚያሳፍረው ተጠርጣሪዎች መታሰራቸው ሳይሆን ማፈር የሚገባቸው የዘረፉት ሰዎች ናቸው ሲሉ አቶ አያሌው መንገሻ አስተያየታቸውን ይሰጣሉ። ከደምስካ የተወያዩት የሚከተለውን ይመስላል። ተናስተልኝ አቶ አያሌው መንገሻ እንደገና መጣው ደምስ ነኝ። ተናስተልኝ አቶ ደምስ እንኳን ደህና መጣ አመሰግናለሁ ስለደወልክልኝ። አዎ አሁን አቶ አያሌው የደወልኩት እንግዲህ የደነሰው ነበር ሁሉ ነገር አቁታልና ብዙዎችም ነገሮች አሉና ትላንት ከወጣው ከትላንት ወዲያ ከወጣው ከዚህ ከደብረጽዮን መግለጫ አንጻር
የትግራይው ምክትል አስተዳዳሪ የሚባለው ከደብረ ጽዮን አንጻር አንዳንድ ጥያቄዎች ልጠይቆ ፈልጌ ነው። በጣም ጥሩ እሺ። እንግዲህ የደብረ ጽዮን መግለጫ በትግርኛ ቢሆንም ለመላው ኢትዮጵያ እንግዲህ ለመሰማት አልቻለም። ትግራይ በትግርኛ ለትግራይ ህዝብ ያስተላለፈው መግለጫ ይመስላል እና እንዳው ከትርጉሙ ካገኘነው መረጃ አኳያ የትግራይ ህዝብን ለማንበርከክ የተደረገ ነው የነ ሜጀር ጀነራል ክንፈ ዳኘው እስር ማለትም በካቴና ታስረው ከሄሊኮፕተር መውረዳቸውና ያ በሚዲያዎች መታየቱ የትግራይን ህዝብ የማንበርከክ ምሳሌ ነው አይነት ነገር ለማቅረብ ፈልገዋል ነው እነ ክንፈ ዳኘው በሰንሰለት ታስሮ መሄድና የትግራይ ህዝብ ምን ያገናኛቸዋል ብዬ ነው ለዛሬ እንደው እስቲ በርሶ እይታ ምን ይመስላል ለማለት ነው። አመሰግናለሁ። እኔም አዳምጨዋለሁ። የኢትዮጵያ ህዝብ በሙሉ በኋላ ወደ አማርኛ ተተርጉሞ የቀረበውን ለማዳመጥ ተሞክሯል። በአብዛኛው አንተው እንደጀመርከው የትግራይ ሰዎች ከትግራይ ህዝብ አንጻር ነው የሚሰሩት እንጂ ከኢትዮጵያ ህዝብ አንጻር ስላልሆነ ግልጸኝነት ይጎላቸዋል። በዚህ ምክንያት በራሳቸው ቋንቋ በመናገር ህዝባቸውን ለማሳመንና አለኝታነታቸውን ለማሳየት የሚያደርጉት ጥረት ያለፉት 27 አመታት በሙሉ ነው። ሬዲዮ ጣቢያቸው፣ ቴሌቪዥን ጣቢያቸው ራሳቸውን በራሳቸው በመቀስቀስ በሌሎች ላይ ያላቸውን ጥላቻ በማሳደግ ረገድ አስተዋጽኦ አድርጎላቸዋል። እነሱም የሚያውቁትን ሀገራዊ ምስጢር ቀሪው የኢትዮጵያ ህዝብ እንዳያውቅም ተደርጓል። ስላላወቀም ነው እስከዛሬ ሲዘረፍና እንዲህ አይነት ውርደት ውስጥ ሲገባ መገንዘብ ተስኖን በስተመጨረሻው ህዝብ አመጹ እንደዚህ ገንፍሎ የወጣው ማለት ነው። ከዚህ አንፃር የጀነራል ክንፈና የሌሎችን በሰንሰለት መታሰር በተመለከተ ያሳደረው እርግጥ ነው ራሳቸውን አግዝፈው ለቆዩት ህዋቶች ይሄ ውርደት ነው። ግን መታሰሩ አልነበረም ውርደቱ፣ ሌብነቱ ነበረ ውርደቱ። መታሰብ ካለበት በዘረፋ ላይ መሰማራታቸው፣ በጭፍጨፋ፣ በማንገላታት፣ በማፈናቀል ላይ ተሰማርተው የቆዩ ህዝቦች መሆናቸው ነው የሚያሳፍርስ። እነሱ ብር ብቻ አይደለም የዘረፉት፣ የህዝቡን ሞራል፣ የህዝቡን ታሪክ፣ የህዝቡን ስነ ልቦና፣ የህዝቡን ፖለቲካዊ ኢኮኖሚያዊ ነጻነት በሙሉ ሰርቀውታል። ባህሉን ሰርቀውታል። ካለባበስ ካመጋገብ ጀምሮ እነሱ ሰርቀው ወስደውታል። ቀሪውን ግን አዋርደውታል። ሌላው ቀርቶ እኮ ተራራ የሚሰርቁ እኮ ሌቦች ናቸው። ተራራ ራስ ዳሽንን በአጋጣሚ ወደ ካርታቸው ወደ ትግራይ ክልል ተካለለ እንጂ አውቀነው አይደለም እስከ ማለት ድረስ የተደረሰበት ነው። ያ ሽማግሌው ካርታውን ሰርተው ሊያለማምዱን ነበር። አዎ ምናልባት ራስ ዳሽን ከግዝፈቱም መነቃነቅ አለመቻሉም ጭምር ነው እንጂ ማነቃነቅ ቢችሉ ኖሮ እሱንም የኛ ነው ለማለት ፈልጉ ነበር። እሺ አይ አሁንም ኢላማ አርገውታል። አንዴና እስከ መጨረሻው ድረስ ታግለን እነሱን ከፖለቲካና ኢኮኖሚያዊ ስልጣን ወይም የበላይነት ካላስወገድናቸው ድረስ እንኳንስ ያሰቡትና የረገጡት ያላሰቡትና ያላዩትንም ወደፊት ማማተራቸው አይቀርም። ስለዚህ ተራራ የሚሰርቁ ናቸው። በዓለም ላይ የማሌዥያ አውሮፕላን ነው በረራ ቆልቶ 3 አመት በፊት ጠፋ ተብሎ ዓለም አቀፉ ህብረተሰብ ፍለጋ አድርጎ ጠፍቶ የቀረው። አዎ በዚህች ደሃገር ኢትዮጵያ በትባል ደሃገር ከ83 በላይ በደህነት በሚማቅ ፐርሰንት በላይ በደህነት በሚማቅቀባት ሀገር አውሮፕላንና መርከብ የሚሰርቁ ሌቦች የተደራጁ ማፊያዎች የመጡት በህዋት ነው፣ ከትግራይ ህዝብ ነው። ስለዚህ ማፈርስ የሚገባ ይሄ ነው። ስርቆቱ ነው ማሳፈር የሚገባው ነው የሚሉት። ከትግራይ ህዝብ ጋር ሊያገናኙት የሚፈልጉት አሁን ሌቦቻቸውን ለመደበቅ ነው። እንደው አዎ ምን መሰለ ሲሰርቁ ለብቻቸው ይሰርቃሉ፣ ሲያዙ ደግሞ ወደ ብሔራቸው መሸጎጫ ያደርጉታል። እና ብሔርንና ፖለቲካን እያጣቀሱ 27 ዓመት ማጭበርበር ስለተለመደ አይነኬነን የሚል ስሜት አለ። እና ለምንድን ነው በትግራይ ጀነራል ቀርቶ በትግራይ ሚሊሻስ እጅ ሰንሰለት የሚገባው ነው? ግን ፕሮፌሰር መራራ ጉዲና
عندهم أحمد جبال جمال أحمد جبل السولاي اللي متانو عند أحمد جبل كده رسون دالو تاون أحمد جبل جون تاسرو ي دوكيومنتري فيلم تسرتو بدال بزانجزي بيروتشا وستاس جبتو سيانجا جروت أحمد جبلين جولاي كاتين أسرو نبر يا مالت دو اسلمنا مانبر كاكنو مالتلو مرارا قدينا أوروبا هيدو زا كان برانو نقاقر عند لاي تكمتو عال تبلو بيتشا كاشباري وشقار قنيمي من تعال تبلو متو سربيت قبتو وسربيت فرد بيت ومين ملال لسوبت كيزي ايجاة شو تاسرو نبر بزي لاي هولتو يوالد با منكوسات فرد بيت بهيلو كتر ارس برسات شو أي أي زواجون أبى مرارا قد دينان سياسرو ورومو تنبرك كمالتنو كهاناتون نزين منكوساتون سياسرو يوالد باوتشون إيتوبيا أرثوذكس بيت كريستيان تاسرا لك مالتنو النسون ديت نور أساس شون الميوت أو كذا أنترنو هو هات والجزء عندنا جر سيفتسم رمجاش يوصل بهم هنا سجمة جمة سيتشهم هنا ورحلة في النسيا متى ሲሰቅልህም ሲያወርድህም መቀጣጫ ለማድረግ ነው የሚሞክረው ሁልጊዜ መቀጣጫ ካንተ በስተጀርባ ወክለህ ያለው በህረሰብ በህር ወይም ደግሞ የሃይማኖት ተከታይ በሙሉ አንተን አይቶ እንዲፈራ እንዲሸማቀቅ በማሸማቀቅ ነው ሲገዙ የኖሩት ለ27 አመታት ስለዚህ ይቺ ማሸማቀቅ ወደ ትግራይ ህዝብ መጣች የሚል ነው ውስጣቸው ያውቁታል ለምሳሌ ዶክተር መራራ ጉዲና አስረው ሁሉ ጊዜ ያሳዩት የነበረው የኦነግ አባላት የኦፌኮ ሌሎችም በህዋት አስተዳደር ያረኩ የኦህዴድ አባላት እና ሌሎች የኦሮሞ ልጆች በሙሉ ፖለቲካዊ ኪሳራ እንዲሰማቸው ራሳቸው ዝቅ እንዲያደርጉ ከህዋት አጣብቂኝ ወይም ምርምጃ እንደማያመልጡ ለማሳየት የሚወሰድ ምርምጃ ነበር እስክንድር ነጋን ና አሁንም ያልከው አህመድ ጀበላ መነኮሳቱንም እነዚህን ሁሉ ሲያደርጉ ጋዜጠኞቹን ከነሱ በስተጀርባ እነሱን ያመልኩ የነበረው የህብረተሰብ ክፍልና ሌላው ጋዜጠኛ መቀጣጫ እንዲሆንና እንዲፈራ እንዲሸማቀቅ ነው መነኮሳቱንም ስኳር ማምረት ቀርቶ በአጠቃላይ መሬቱን ወደ ትግራይ ስናደርግ ቀና ብላችሁ እንዳታዩ እንደውም ለኛ ተልኮ ማስፈጸም እናንተም የበኩላችሁን አስዋጽኦ እንድታደርጉ የሚል ማስፈራሪያ ነው ስለዚህ ያለው ያ በውስጣቸው በስሜት ስላለ ደብረጽዮን የተናገረው ሌሎቹ ትግሬዎች ስለተሽማቀቁ ነው የዘረፉት ትግሬዎች አሁን ይሄንን ዘረፋ በተመለከተ ስናነሳ በጣም በርካታ ነው ግን የኛ የትግራይ ሰዎች ለምን ተነኩ አሁንም ህዋት ምን ያህል በዚህ የፖለቲካ ስልጣን ውስጥ የወሳኝነት ሚና እንዳለው እንደፈለገ እሱ በፈለገው መንገድ ሊያጠዘው ወይም ሊያዞረው እንደሚፈልግ እና የታሰበው የጸረሙስና ወይም የዘረፋ እርምጃ እንደተፈለገው መጠን እንዳይቀጥል ዘራፊዎቹ እንደዘረፉት ውቅና ተሰጥቷቸው እንዲቀጥሉ አሁንም እነ ጀነራል ወይም ሌሎች የደህንነት ሰራተኞችና ሌሎች ወንጀለኞች በሙሉ ካንድ አመት ከሁለት አመት ወይም ከወራት ስራተ በኋላ እንዲለቀቁ የዘረፉት ገንዘብ እንደ ማኒ ላውንደሪ ወይም በህገ ወጥ የተዘረፈን ገንዘብ ወደ ህጋዊ መስመር ለማስገባት ከሚደረገው ጥረት ጋር ህዋት አጋጭ ሆኖ የኢኮኖሚ የበላይነታቸውን ለማስቀጠል ከመሰል የሚከናወን ተግባር ነው እኔ ስጋት አለኝ እነዚህ ሰዎች መታሰራቸው አይደለም መታሰራቸው ሳይሆን ከተወሰኑ ጊዜ በኋላ ይፈታሉ ስለዚህ ዘረፋውም ይቀጥላል ቅርጹን እየቀያየረ ስለዚህ እነዚህ ሰዎች የኢኮኖሚ በላይነታቸውን እንዳያዙ ይቀጥላሉ ሌላው ብሔር አማራ ኦሮሞ ደቡቡ ሌላው የኢኮኖሚ ጥገኛ ሆኖ የነዚህ የትግራይ ተወላጆች እንዲቀጥል ይደረጋል የኢኮኖሚ ጥገኛ የሆነ ህብረተሰብ ደግሞ ፖለቲካዊ ነጻነት አይኖረውም ሁልጊዜም ቢሆን የቤተ መልካች ነው የሚሆነው ያስተሳሰብም ሰለባ ቁራኛ ነው የሚሆነው ስለዚህ ከዚህ አንጻር እኔ ስጋቱ አለኝ ደብረጽዮንም መጀመሪያ ማንተል ከስከሳለው አለው ከዚያ በኋላ የህዋት መሪዎች ስጋት ስላላቸው በዘረፋው ተዋናይ ሆኖ የቆዩ ስለሆነ ሌላውም የትግራይ ህዝብ
እስካሁን ድረስ መኩራት አለበት አንተ ወርቅ ነህ አንተ ሞተር ነህ አንተ እንቁ ነህ ሲባል ስለኖረ ለምን ተደፈርን የሚል ከመሰረታዊ ታሪካቸው ውጪ ወጣ ከጊዜ በኋላ በመጣ መኮፈት ውርደትን መቀበል አልፈለጉም ውርደቱ ግን ገና ሲሰረቅ መሆኑን ደግሞ አልተገነዘቡም ውርደቱ በሌብነት ነው እንዴ በአገሪቱ ውስጥ ተሰማርተው አንዴ የሰማሁት ነገር ነበር ባህር ዳር ውስጥ ሆቴል የነበረው ሰው አለ የሚያቆት ነገር ካለ እንዴት አርገው ይዘርፉ እንደነበር አሁን እነሱ ሰዎች መያዝ የለባቸውም ሌሎችም በኤፈርት በሚለው ውስጥ የተሰራ ስራ ሁሉ አለና ኢትዮጵያ ላይ ድራማ እየተሰራ በትራሳቸውን እንደ ንጉስ ቢመለከቱ ነው ወይስ ምንድነው አሁን ሌባ ታሰረ ብለው ይሄን ያህል ማለት የተገደዱት አው አንተ እንዳልከው ባህር ዳር ከተማ ጊዮን ሆቴል የሚባል አቶ ወልዱ የሚባል የትግራይ ሰው እኔ ሰውየውንም በአካልም አውቀዋለሁ ሆቴሉንም ሲመራ አስተውሳለሁኝ ለሆቴሉም ግዢ ምንም አይነት ክፍያ አልፈጸመም በነጻ ነው የተሰጠው ጎንደር ከተማ ለምሳሌ ፎገራ ሆቴል ተራራ ሆቴል ጎሃ ሆቴል ቋራ ሆቴል እነዚህ የሚባሉ ሆቴሎች በሙሉ ትግራይ ውስጥ ተከፋፍለው ወስደዋቸዋል በነጻ ነው የወሰዷቸው የመንግስት ሆቴሎች ነበሩ? የመንግስት ሆቴሎች ነበሩ። የህዝብ ሆቴሎች ናቸው እነዚህ ሆቴሎች እና ታሪካዊ ሆቴሎች ናቸው ከስያሜያቸው ጀምሮና ባህር ዳርም ያሉትን ሆቴል በዚህ መንገድ ነው የተሰጣቸው በነጻ ነው የወሰዱት። በነጻ ወስደው ግን አመታዊ ግብር አለመክፈላቸው ነው ወደ ክስ ያስገባው ተወልዱን። ይሄ ሰውዬ የተደጋገሙ አመታት ግብር ባለመክፈል የተለያዩ ችግሮች በማድረስ በውስጡ ተቀጥረው ይሰሩ የነበሩ ያማራ ወይም የጎጃም እና የጎንደር ተወላጅ ሰራተኞችን ተገቢውን ክፍያና ደሞዝ ባለመክፈል ሌሎች የሰራተኛ ጥቅማ ጥቅሞችን ባለማክበር እና በሌሎች ወንጀሎች ምክንያት ተጠየቀና ፍርድ ቤት ቀረበ። በዚያው መሰረት ያማራ ፍርድ ቤት እንዴት በትግራይ ላይ ይወስንብኛል በሚል ወደ ትግራይ ሲሄድ ፖሊስ ፍርድ ቤት ባዘዘው መሰረት ፖሊስ እንዲያመጣው ነበር የተደረገው። ፖሊሶቹ እንደውም ተደብድበው ነው የተመለሱት። ተመልከት እና በተደጋጋሚ እንለው የነበረው ትግራይ ከተገነጠለች ቆይታለች። በርካታ ገንዘብ ማhall ሀገር ስለላላቸው ብቻ አብረውን እንዳሉ ተቆጥሮ ህብረተሰቡን ያታልሉታል እንጂ እነሱ ከተገነጠሉ ቆይተዋል። ወደ እነሱ ክልል ማየት አንችልም፣ መኖር አንችልም፣ መንቀሳቀስ አንችልም፣ ሀብት ማፍራት አንችልም። እኛ እንግድ መጥተው ይዘርፉናል፣ ይገሉናል፣ ያሰቃዩናል፣ ያፈናቅሉናል። እነዚህ ኃይሎች እንግዲህ ሲያቀረብሩን ቆይተዋል። አሁን ደግሞ አቶ ጌታቸው አሰፋ ከዋና ረዳቱ ጋር ዶክተር ሐሽም ጋር ትግራይ ውስጥ ተደብቋል። ይሄን ሰውዬ አምጥቶ ማስረከብ ያልተቻለበት ምክንያት የትግራይ መንግስት ከኢትዮጵያ በኢትዮጵያ ማዕከላዊ መንግስት የማይተዳደር መሆኑን የሚያሳይ ነው። ጠቅላይ ሚኒስትሩ የትግራይን ህዝብና የትግራይን መንግስት እንደማይመሩት የሚያመለክት ነው። በሌላ በኩል ጌታቸው አሰፋና ዶክተር ሐሽም በርካታ ሚስጥሮች ያውቃሉ። ስለ ደብረጽዮን ያውቃሉ፣ ስለ ዶክተር አብይ ያውቃሉ፣ ስለ ለማ መገርሳ ያውቃሉ። እነሱ ናቸው መልመለው ለዚህ ያበቁት። ስለሌሎችም ባለ ስልጣናትና ሌሎች ባለ ሀብቶችም ዝርዝር መረጃዎች አሏቸው። እነዚህ ሰዎች አምጥቶ ማሰር አንደኛ የትግራይ መንግስት የማይዘጥ ስለሆነ የሸፈተ ስለሆነ የተገነጠለ ስለሆነ፣ በሁለተኛ ደረጃ ደግሞ እነዚህ ሰዎች የሚያውቁት ሚስጥር ሁሉንም የሚያነካካ በመሆኑ ባለበት እዛው ራሱን ጠብቆ እንዲቆይላቸው ዝምታን መርጠዋል። ይሄ ጌታቸው አሰፋ ማለት ግን ዓለም አቀፍ ወንጀለኛ ነው። ወደ ውጪ ቢወጣ በኢንተርፖል ይያዛል። ትግራይ ግን በዓለም አቀፍ ፍርድ ቤትም መከሰስ ያስችለዋል። የጄኔቫ ኮንቬንሽን በዓለም አቀፍ ፍርድ ቤት ያስከስሰዋል። በዓለም አቀፍ ፖሊስም መያዝ ነበረበት። ስለዚህ ያብይ መንግስትም በዓለም አቀፍ መምራት ካልቻለ የትግራይ መንግስት በዓለም አቀፍ ፖሊስ ወይም በኢንተርፖል አማካኝነት አሲዞ ማጣት ይኖርበታል። ሚስጥሮች ይውጡ፣ ሁሉም በየወንጀላቸው መጠን እርምጃ ያገኙ ወይም ይስተካከል። አለበለዚያ ግን በዚህ መልኩ የተወሰኑ ወራት የተወሰኑ ባለ ስልጣናት ስለታሰሩ መሰረታዊ ለውጥ ይመጣል ብሎ መጠበቅ አይቻልም። በጣም አስቸጋሪ ነው የሚሆነው እና ያ ነው ምክንያቱ ለማለት ነው። አዎ፣ እንደዚህ ኃይለ ማርያም ደሳለኝም ይጠየቁ ምናምን የሚል እሳቸውም በዚህ ወንጀሎች ውስጥ አሉበት የሚል
እንድምታ ያለው ሁኔታዎች ነው አሁን ከትግራይ አክቲቪስቶች እና ከህወሓት ሰዎች የምንሰማው። ለምን ሌሎቻችን ተጠይቀኛ ተጠይቀ ሌሎች አይጠየቁም አይነት እንድምታም አለው መግለጫው። ኃይለ ማርያም ደሳለኝ እርግጥ ነው እነሱን በሌብነታቸው ወደ ህግ ፊት ባለማቅረቡ ወንጀለኛ ሊያደርገው ይችላል። እንደነሱ ግን ይሄን ያህል አይን ያወጣ ዘረፋ ግን አላደረገም። አሁን የዘረፉ ሰዎች ናቸው መጠየቅ ያለባቸው እንጂ ቆሞ ሲዘረፍ ህጋዊ እርምጃ ባለመውሰዱ እንደ ዘራፊ የሚታይበት ምክንያት የለም። ግን በስራ ጉድለቱ ይጠየቃል። እርግጥ ነው ኃላፊነቱን ባለመውጣቱ ሊጠየቅ ይችላል። ዞሮ ዞሮ ግን የኢትዮጵያ የኢኮኖሚ ዘረፋ በተመለከተ ጭፍጨፋና ህገወጥ ተግባራትን ወንጀሎችን በተመለከተ አብይ በህወሓት ውስጥ ሆኖ ወይም በነሱ ቁራኛ ወይም በነሱ ዙሪያ ተቀምጦ መሰረታዊ ለውጥ ለማምጣት አጋዥ ኃይል ስለማይኖረው መሰረታዊ ለውጥ ይመጣል ብዬ እኔ አላምንበትም። አብይን ዓለም አቀፍ ተቋማት ራሳቸው በማገዝ በሀገሪቱ የተዘረፉ ንብረቶችን በሀገር አቀፍ ደረጃ ህዝቡም ተሳትፎበት አስመላሽ ኮሚቴ ተዋቅሮ ከፍተኛ ዘመቻ ተካሂዶ እነዚህን ሀብቶች ማስመለስ እስካልተቻለ ድረስ በምንም አይነት 3-4 ሰዎች ወይም 50 እና 60 ሰዎች በማሰር ብቻ መሰረታዊ ለውጥ ሊመጣ አይችልም። በውስጡ ያሉ ሰዎች ለውጥ አምጪዎች አይደሉም። በመሰረቱ ጥገናዊ ለውጥ ሊያመጡ ይችላሉ፣ ለውጥ አምጪዎች ግን አይደሉም። ምክንያት ያስተሳሰብ ቁራኛ ናቸው። ምክንያት በወንጀል ውስጥ እነሱን ተሳታፊ ሆኖ አሳልፈዋል። ምክንያት ገለልተኛ ሆነ ራስህን እስካልመረመርክና እስካላየኸው ድረስ የህወሓትን በሽታና ችግር ለማወቅ ይሳናሃል። ስለዚህ ይሄ ሰፊ የሆነ ዘመቻ የሚያስፈልገው ነው እና በቀላሉ መፍትሄ የሚያገኝ አይደለም የኢትዮጵያ ዘረፋ። እንዲያውም ይቀጥላል። አሁን እያየነው እኮ ነው። 10 ሺህ ኩንታል አፈር እንግዲህ አፈር ከሆነ የኢትዮጵያ አፈር አይሻልም? 10 ሺህ ኩንታል አፈር ከህንድ ሀገር ስኳር ነው ተብሎ የመጣበት አሸዋ እና ሀገሪቱ የፈረሰች መሆኗን መሪ አልባ መሆኗን አንድ ደደቢት በረሃ ውስጥ ተቋቁሞ የነበረ የሽፍታ ቡድን ሀገሪቱን እና ኢኮኖሚዋን ምስቅልቅል ውስጥ የከተታት መሆኑን የጎሳ ግጭቱም እንዲሁ በቀላሉ የሚፈታ አለመሆኑ በደቡብ ክልል እንደምታየው ዞን የነበረው የክልል ጥያቄ ወንዳይ የነበረው የዞን ጥያቄ የሚነሳበት በየጎጡ ሆኖ የጎበዝ አለቃ እየመራው የሚቀጥልበት እንጂ ሀገሪቱን እንደ ሀገር መጠን የምትቀጥልበት ነባራዊ ሁኔታ እንዲመቻች የህብረተሰቡ ራሱ ፍላጎትና ጥረት አለመኖሩ የምታየው እና ወደ ውስብስብ ነገር እየሄደች ነው ሀገሪቱ ለማለት ፈልጌ ነው። በጣም አድርጌ አመሰግናለሁ አቶ አያሌው መንገሻ ለሰጡኝ ትንታኔ። እንግዲህ ያው የሀገራችን ሁኔታ እየተለዋወጠ ብዙ ነገሮች እያየን ነው። በሌላም ጊዜ እንደዚሁ ብቅ ብዬ አነጋግረውታለሁ። ለሰጡኝ ማብራሪያ በጣም አድርጌ አመሰግናለሁ ወንድሜ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ነገር አረንዴት ይዞሻል እስከ ዛሬ ድረስ ስትበይ ኖረሻል። እንዴነሽ ልበልሽ እንደምን ከርመሻል? እንዴነሽ ልበልሽ እንደምን ከርመሻል? እስከ ዛሬ ድረስ ስትበይ ኖረሻል። አንቺ መስኪን ነገር አረንዴት ይዞሻል። ይህ የአማራ ድምጽ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።